በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ሰላም ለኩልክሙ ማአውደ ጥናት ዘግእዝ በዛሬው በክፍል 33 ትምህርታችን ስለ ደብዳቤ መግቢያ መልእክትና መዝጊያ እንዲሁም ከደብዳቤው ውጭ ስለሚጻፉ የላኪና የተቀባይ አድራሻዎች እንማራለን። ለዚህ ትምህርታችን ምሳሌ የሚሆነን ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ወይንም ለተከታዩ ወይንም ለተማሪው ለጢሞቴዎስ የላከው ደብዳቤ ነው። ይህም ደብዳቤ የሚገኘው በአንደኛ ጢሞቴዎስ ምዕራፍ 1 ላይ ያለው ሲሆን ሙሉውን ሳይሆን ከምዕራፍ 1 ከቁጥር 1 እስከ 3 ያለውንና ከዚያም ከዚሁ መልእክት የመጨረሻውን ምዕራፍ የመጨረሻውን ቁጥር ነው የወሰድኩት። በመጨረሻ ምዕራፍ ያለውን እንደ መደምደሚያ የጻፈውን ነው ማለት ነው። ስለዚህ ስለ ደብዳቤ ስንነጋገር አምስት ታላላቅ ነጥቦችን ወይንም ነገሮችን እናያለን። እነዚህም አንደኛ ከደብዳቤው ውስጥና ከውጭ ከፖስታው በስተግራ በኩል ከላይ የሚጻፈው ነው። ይሄም የሚያሳየን ደብዳቤው ከየት እንደሚነሳ የደብዳቤውን መነሻ ነው የሚያሳየን። ስለዚህ የደብዳቤውን መነሻ የሚያሳየን አገባብ በግእዝ ወይንም እምነ ማለት ነው። ትርጉማቸው አንድ ነው። ማለትና እምነ ማለት ከማለት ነው። ግን ከማለት እምነ ማለቱ ይመረጣል። ምክንያቱም የሚለው አንደኛ ለንባብ ስለሚያጥር አፍላይ ሞላም፣ ሁለተኛ ደግሞ የሚለው ከጠበቀ ለምሳሌ ከሆነ እናት ማለት ነው። ከላላ ከማለት ነው። ስለዚህ ከዚያ ለመለየት እምነ የሚለውን መጠቀሙ የተሻለ ነው። ስለዚህ እምነ ካል ከማለት ነው። እምነ ማለት በአማርኛ ከማለት ነው። በእንግሊዘኛ from የሚለው ነው። ስለዚህ ይሄ የሚያሳየን የደብዳቤውን መነሻ ነው። ሁለተኛው የደብዳቤውን አቅጣጫ ነው የሚያሳየን ደብዳቤው ወዴት እንደሚሄድ። ስለዚህ ከተነስቶ ወደ በግእዝ ወደ ማለት ለወደ ይሆናል ወይም ለይሆናል ከእከሌ ለእከሌ ማለት ይችላል። ለን መጠቀም ይችላል። ለምሳሌ እምና አውደ ጥናት ለ አርዲተ ግእዝ ብንል ከአውደ ጥናት ለግእዝ ተማሪዎች ማለት ነው። በለፈንታ ሀበ የሚለውን መጠቀም እንችላለን። ሀበ የሚለው ወደ ማለት ነው። ስለዚህ ደብዳቤው ከእከሌ ለእከሌ ተላከ ማለትም እንችላለን። ከእከሌ ወደ እከሌ ተላከ ማለትም እንችላለን። ስለዚህ ከዚህ ወደዚህ ተላከ መነሻውንና መድረሻውን አቅጣጫውን የሚያሳየን ማለት ነው። ስለዚህ መነሻው ወይም እምነ ማለት በግእዝ በአማርኛ ከማለት ነው። በእንግሊዘኛ from ማለት ነው። ይሄ ከደብዳቤው ውስጥ መጀመሪያ ላይ በስተግራ በኩል ሊጻፍ ይችላል። እዚያ ላይ ላይጻፍም ይችላል። ውጭ ላይ ከፖስታው ላይ ግን በስተጀርባ በስተግራ በኩል ያው ልክ በአማርኛ እንደምንጽፈው ማለት ነው ግዴታ መጻፍ አለበት። ለ ወይንም ወደ የሚለው ለ ወይም ሀበ ማለት በአማርኛ ለማለት በቁሙ ለማለት ነው። ሀበ ማለት ወደ ማለት ነው። በእንግሊዘኛው ቱ የሚለው ነው ቲኦ። ሶስተኛው መግቢያ ነው። የመግቢያ ሰላምታ ከደብዳቤው ውስጥ የሚጻፍ ማለት ነው። ስለዚህ አንድ ሰው ሰላም ለአንተ ይሁን፣ እንደምን አለህ፣ ለክብር ወንድሜ እንደዚህ የመሳሰሉትን መግቢያ ማለት ነው። ከዚያ ቀጥሎ አራተኛው ዋናው መልእክቱ ነው። መጻፍ የምንፈልገውን መልእክት እናስገባለን። የመጨረሻው መደምደሚያ ነው ወይንም መዝጊያ። በሚቀጥለው ደብዳቤ እስከምንገናኝ በሰላም ያገናኘን ወይም እግዚአብሔር ከሁላችን ጋር ይሁን። ሰላምሁን ሰላምሁኝ፣ በቃ ይሄ መዝጊያ ይባላል። ስለዚህ እነዚህ አምስቱ መሰረታዊ ነጥቦች ናቸው። እና ወይም እምነ ከማለት ነው። ለ ወይም ሀበ ወደ ለማለት ነው። መግቢያ
ሙባ ይባላል በግእዝ ያው መግቢያ ማለት ነው ዋናው ደብዳቤ መሰረታዊው ሐሳብ ነው መልእክት መልእክት በግእዝም በአማርኛም ያው መልእክት ነው መደምደሚያው ደግሞ መዝጊያ ነው ሰላምታ አሁን ቀጥዬ አነብላችኋለሁ በግእዝ ማለት ነው እም ጳውሎስ ወይም እምነ ጳውሎስ ሐዋርያሁ ለኢየሱስ ክርስቶስ በትእዛዘ እግዚአብሔር መድኃኒነ ወኢየሱስ ክርስቶስ ተስፋነ ለጢሞቴዎስ ወልድየ ዘአፈቅር በሃይማኖት ሰላም ለከ ወሳይል ወጸጋሁ ለእግዚአብሔር አቡነ ወእግዚእነ ኢየሱስ ክርስቶስ ይሄ መግቢያ ይባላል ትርጉሙ በመድኃኒታችን በእግዚአብሔር አብ በተስፋችን በኢየሱስ ክርስቶስ ትእዛዝ ለኢየሱስ ክርስቶስ ሐዋርያ ከሆንኩ ከእኔ ከጳውሎስ በእምነት ወይም በሃይማኖት ለምወደው ለልጄ ለጢሞቴዎስ እንደምን አለ ሰላም ለአንተ ይሁን ይቅርታም ይደረግልህ ያባታችን እግዚአብሔር የጌታችን የኢየሱስ ክርስቶስ ጸጋው ወይም ስጦታው ይደርብህ ይደረግልህ ማለት ነው ይሄ መግቢያ ይባላል ዋናው ደግሞ እስማ አስተቋይኩ ከትንበር ኤፌሶን ወይም በኤፌሶን አማ አሐውር መቄዶንያ ከመትገስ ጾሙ ከመኢያም ጽኡ ካላአ ትምህርተ እደግመዋለሁ እስማ አስተቋይኩ ከትንበር ኤፌሶን ወይም በኤፌሶን ትክክለኛ አባባሉ በኤፌሶን ነው አገባብ ብዙ ጊዜ መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም ይባላል ምክንያቱም ዘይቤ ማለት አገባቦችን በደንብ አይጠነቅቅም ስለዚህ በኤፌሶን እንድትቆይ ነው ትርጉሙ ስለዚህ በኤፌሶን ብንለው ይቀላል እስማ አስተቋይኩ ከትንበር በኤፌሶን አማ አሐውር መቄዶንያ ከመትገስ ጾሙ ይሆናል ከመኢያም ጽኡ ካላአ ትምህርተ ወደ አማርኛ ሲተረጎም ወደ መቄዶንያ በሄድኩ ጊዜ ሌላ ወይም እንግዳ ትምህርትን እንዳያመጡ ወይንም እንዳይማሩ ተመክራቸው ዘንድ በኤፌሶን እንድትቆይ ለመንኩ ማለት ነው አሁን ይሄ ዋናው ነው ማለት ነው ቀጥሎም ማነብላችሁ መደምደሚያው ነው መዝጊያው ነው ጸጋ ምስሌከ ወስብሃት ለእግዚአብሔር አሜን ይሄ ማለት ጸጋ ይደርብህ ወይም ስጦታ ማለት ነው ጸጋ ለእግዚአብሔር ምስጋና ይሁን ማለት ነው እና ዝንቱ መልእክት ተጽፈ በእደ ጳውሎስ በውስተ አቴና ወተፈነወ በእደ ቲቶ ሀበ ጢሞቴዎስ ይህ መልእክት ወይም ደብዳቤ በጳውሎስ እጅ ተጽፎ ማለት በአቴና ውስጥ በግሪክ ውስጥ በጳውሎስ እጅ ተጽፎ በቲቶ እጅ ወደ ጢሞቴዎስ ተላከ ማለት ነው እና ደጋግማችሁ አነቡት በብሎግ ላይ ፖስት አረጋዋለሁ ጽሑፉን ማለት ነው እና እግዚአብሔር አምላክ ከሁላችን ጋር ይሁን ጥያቄ ጠይቁ ልምምድ አድርጉ ለምሳሌ እያንዳንዳችሁ ይህንን መሰረት በማድረግ ደብዳቤ አንዳችሁ ለሌላችሁ ወይም ለአውደ ጥናት ለትምህርታችን ማይከል ለኔም መጻፍ ትችላላችሁ በግእዝ ማለት ነው ለምን ለማድረግ እግዚአብሔር አምላክ ማስተዋሉን ያድለን